በዚህ ቪዲዮ ላይ በትንሽ ወይም ደግሞ ባጭር ቀን ውስጥ እንግሊዘኛ መናገር ለምትፈልጉ ሰዎች ወይም ደግሞ እንግሊዘኛ አነጋገራችሁ ማዳበር ለምትፈልጉ ሰዎች አንድ አፕሊኬሽን ይዤላችሁ መጥቻለሁ። ብዙ ሰው ከዚህ በፊት ቲክቶክ ላይ ሪኮመንድ አድርጌው ብዙ ሰው ፊድባክ ሰጥቶኛል በጣም አሪፍ እንደሆነ። ዛሬ ደግሞ እንዴት እንደምትጭኑት እንዴት እንደምትጠቀሙት አሳያችኋለሁ። አፕሊኬሽኑ ስፒክ እንግሊዝ ይባላል ማለት ነው። እዚህ አፕሊኬሽን ላይ በቀላሉ ከራንደም ከሆነ ማንኛውም ይሄን አፕሊኬሽን ከጫናችሁት በኋላ በደም አሳያችኋለሁ። ራንደም ከሆነ ሰው ጋር እንግሊዘኛ ያወራችሁ የራሳችሁን እንግሊዝ ፕራክቲስ ምታረጉ በት መንገድ ነው ማለት ነው። አፕሊኬሽኑ እንዴት እንደምትጭኑት በስተመጨረሻ ላይ ማሳያችሁ ይሆናል። መጀመሪያ ስፒክ እንግሊዝ የሚለውን አፕሊኬሽን ከፍቻ ሳይጋችኋለሁ ማለት ነው። በመጀመሪያ አፕሊኬሽኑ እንደከፈታችሁት እንዴት እንደምትጭኑትም በኋላ ላይ ስለማሳያችሁ እስከመጨረሻ ተከታተሉኝ። አፕሊኬሽኑ እንደከፈታችሁት በዚህ መልኩ ያመጣላችኋል። ስፒክ እንግሊዝ የሚባል አፕሊኬሽን ነው። አፕሊኬሽኑን ለመጠቀም ኔትወርክ ያስፈልጋችኋል ማለት ነው። እንደምታውቁት ስታርት ሲያደርግ በዚህ መልኩ ነው። ሌትስ ጌት ስታርትድ ናው የምትለውን አንድ ጊዜ ክሊክ ታደርጋላችሁ። በመቀጠል በኢሜይል ወይም ደግሞ ጎግል ሎጊን ማድረግ ትችላላችሁ። የራሳችሁን ኢሜይል መስጠት ካልፈለጋችሁ ጀስት ቪያ ኢሜይል የምትለዋን ክሊክ በማድረግ ፌክ ሜል ክሬት ማድረግ ትችላላችሁ ማለት ነው። በፌክ ሜል ሎጊን ማድረግ ትችላላችሁ። ለአሁኑ ሎጊን ዊዝ ጂሜል የምትለዋን አንድ ጊዜ ክሊክ አድርጌ ክሊክ ካረኩኝ በኋላ ኢሜይል ሊስት ይመጣልኛል። አንዱን ኢሜይል ክሊክ ታደርጋላችሁ። ካልሆነ በሁለተኛው ቅድም ባሳየኋችሁ ኦፕሽን ኢሜይል እና ፓስወርድ አስገብታችሁ ሎጊን ማድረግ ትችላላችሁ ማለት ነው። እንደምታዩት ሳይን አፕ ፕሮሰሱን ኦልሬዲ በዚህ መልኩ ካረጋችሁት ፈጠን ብሎ ያልቅላችኋል ማለት ነው። በዚህ መልኩ ነው ይመጣላችሁ ማለት ነው። እንደምታዩት ከሰው ጋር ነው ፕራክቲስ የምታደርጉት። ሞር ፕራክቲስ ባረጋችሁ ቁጥር እንደምታዩት ኦልሬዲ አፕሊኬሽኑ እንደከፈትኩት አንድ ሰው ደውሎልኛል። ለአሁኑ ክሎዝ አረጋጓለሁ ማለት ነው። ሶ ምንድነው አፕሊኬሽኑን ከፍታችሁ ተቀምጫላችሁ ጀስት ኮል ላው የምትለዋን አንድ ጊዜ ክሊክ በማድረግ ራንደም የሆነ ሰው ጋር ወይም ደግሞ የሆነ ሰው ጋር ይደውልላችኋል ማለት ነው። ስለዚህ ቀጥታ ምንድነው የሚያደርገው ሰው ጋር ይደውላል። በመቀጠል ሰው ጋር ከደወለ በኋላ ምንድነው የሚያደርገው ሰው የደወላችሁለት ሰው ራንደም የሆነ ሰው ነው። ጀስት ፒክ ነው የሚያደርገው። ይሄን አፕሊኬሽን ከጫኑ ሰዎች ፒክ ነው የሚያደርገው ማለት ነው። እንደምታዩት ማለት ነው ነን ስቶፕ ነው የሚደውልላችሁ። ስለዚህ ከዛ ሰውዬ ጋር በእንግሊዘኛ እያወራችሁ የራሳችሁን እንግሊዘኛ ያለ መሸማቀቅ ማዳበር ትችላላችሁ ማለት ነው። እኔ የደወልኩልትን ወይም ደግሞ ያወራሁትን መጨረሻ ላይ አስቀምጥላችኋለሁ ማለት ነው። ስለዚህ መደወል ስትፈልጉ ይሄን አፕሊኬሽን ሰው ጋር መደወል ስትፈልጉ ወይም ደግሞ እንዲደወልላችሁ ከፈለጋችሁ ኦንላይን የምትለዋን ከላይ ያለችዋን ኦን ስታደርጉ ሰው ሊደውል ላችሁ ይችላል ማለት ነው። ስለዚህ የሰው ጥሪ መቀበል ቻላችሁ አንስታችሁ በእንግሊዘኛ ማውራት ቻላችሁ። ወይም ደግሞ ራሳችሁ ኮል ላው የምትለዋን አንድ ጊዜ ክሊክ አድርጋችሁ በመቀጠል ይሄ ማስጠንቀቂያ ከመጣመራ ኮንቲኒው ኮሊንግ ኮል የሚለውን ክሊክ በማድረግ መደወል ትችላላችሁ ማለት ነው። ስለዚህ ደውላችሁ ራንደም ከሆነ ሰው ጋር እያወራችሁ እንግሊዘኛችሁ ማዳበር ትችላላችሁ ማለት ነው። መጨረሻ ላይ ቀደም እንዳልኳችሁ እኔ ያወራሁትን ልክላችኋለሁ ማለት ነው። ስለዚህ በዚህ መልኩ በቀላሉ እንግሊዘኛችሁ ማዳበር ትችላላችሁ። ሞር ስታዳብሩት ደግሞ ኢንተርሚዲየት አድቫንስድ ያላችሁ አፕግሬድ ማድረግ ትችላላችሁ ማለት ነው። ነገር ግን ኢንተርሚዲየት እና አድቫንስዱ በፔድ ገንዘብ ተከፍሎ ነው ማለት ነው እንትን የሚደረገው። እንደምታዩት ነን ስቶፕ ነው የሚደወልላችሁ በቀን ውስጥ ሜቢ ኢቭን በአንድ ሰዓት ውስጥ ራሱ በአንድ ሰዓት ውስጥ አምስት ሰው ካናገራችሁ ምን ያህል ለውጥ እንደምታመጡ በራሳችሁ ማወቅ ትችላላችሁ ማለት ነው። ከዛ ባለፈ ራሳችሁ ለርን የምታደርጉበት አንዳንድ የእንግሊሽ ቲፖች አሉ። ለምሳሌ ታንግ ትዊስተር የሚባሉ ወርዶች፣ እንግሊሽ ቲፕስ ስፔሻሊ እንግሊዘኛ አነጋገራችሁ ሊያዳብሩ የሚችሉ ቲፖችን እዚህ ጋር ማግኘት ትችላላችሁ። እንደምታዩት ክሊክ እያደረጋችሁ ማንበብ ትችላላችሁ። ኢቭን ኮንቨርሴሽን ሲምፕል የሆኑ ዴይሊ የምንጠቀማቸው የኮንቨርሴሽን ላንጉጆችን እዚሁ ማግኘት ትችላላችሁ ማለት ነው። እንደዚሁም ደግሞ ኢንተርቪው፣ ሊስኒንግ በጣም ብዙ ኦፕሽኖች አሉ። እዚህ ውስጥ ገብታችሁ ቼክ አውት ማድረግ ትችላላችሁ። ሲደብራችሁ ወይም ደግሞ መደወል ማውራት ሲቸግራችሁ ይህን መጠቀም ትችላላችሁ ማለት ነው። ሴቲንግ ውስጥ ከገባችሁ ክሬዲታችሁን ሎግ አውት የምታደርጉበትን ኦፕሽን እዚህ ጋር ያመጣላችኋል ማለት ነው። ሜንሊ ፎከስ የማደርገው እንዴት መደወል እንደምትችሉና እንዴት መቀበል እንደምትችሉ ስለሆነ እዚህ ፍሮንት ፔጅ ላይ በደንብ አድርግታችሁ ከተደዋወላችሁ እንግሊዘኛችሁን ታዳብራላችሁ ማለት ነው። አፕሊኬሽኑን ለመጫን ከፈለጋችሁ ፕሌይ ስቶር ገብታችሁ ኢንግሊሽ ስፒክ እንግሊሽ ብላችሁ ሰርች ታደርጉታላችሁ። በመቀጠል ፕራክቲስ ኢንግሊሽ ስፒኪንግ ቶክ የሚለውን ትጭኑታላችሁ በዚህ አይከን ያለው ማለት ነው። ወይም ደግሞ ቴሌግራም ቻናሌ ላይ አፕሎድ አደረግላችኋለሁ አፕሊኬሽኑን ከዛ ላይ ማግኘት ትችላላችሁ ማለት ነው። የቴሌግራም ቻናሌ ሊንክ ዲስክሪፕሽን ስር ላይ ድሮፕ አደረግላችኋለሁ። ቀጥታ ክሊክ ስታደረጉት ዳውንሎድ እንደምታደረጉበት የቴሌግራም ቻናሌ ያስገባችኋል ማለት ነው። አይ ሆፕ እንደወደዳችሁ ተስፋ አደረጋለሁ። በስተ መጨረሻ እኔ ያወራሁትን ወይም ደግሞ የኔን ኮንቨርሴሽን ጋብዣችሁ ቪዲዮን ጨርሳለሁ ማለት ነው። ቀጣይ ቪዲዮ ላይ እስከምንገናኝ ለአሁኑ በዚህ ሰናበታችኋለሁ።
አዲስ ይሆናችሁ ተመልካቾቼ ሰብስክራይብ በማድረግ አዳዲስ የሚወጡ የቲክ ቲፖችን መከታተል ማግኘት ትችላላችሁ አይ ሆፕ ዩ ላይክ ኢት ኮድዳችሁት ላይክ እንዲሁም ደግሞ ኮሜንት ሴክሽኑ ላይ ገብታችሁ ጥያቄያችሁ መጻፍ እንዳረሱ ኔክስት ቪዲዮ ላይ እስከምንገናኝ ለአሁኑ ቻው do you have any specific topic for conversation current what I said do you have any specific topic for the conversation I don't know I just pick the phone and talk about anything that come up on my mind okay yeah we talk about religions tell me yes okay yeah. I ask you something what is the economic